በንቅናቄው መድረክ የደቡብ ኢትዮጵያ ክልል ደን አካባቢ ጥበቃና ልማት ምክትል ቢሮ ኃላፊና የአካባቢ ጥበቃ ዘርፍ ኃላፊ አቶ ሽፈራ ቦጋለ በአገር አቀፍ ደረጃ የተጀመረውን ብክለት ይብቃ ውበትን ቀይ የሚለውን መሪ ቃል ተከትሎ በክልሉ የተሰሩ ስራዎች አመርቂ ውጤት ማስመዝገብ መቻላቸውን አስረድቷል። በክልላችን ተጨባጭ ሁኔታ ቁልፍ ችግር ያለው የቱጋ ነው በሚል ሁለቱን ለይተን በተለይ ውሃ ላይና ድምፅ ላይ ለይተን እንደገና ንቅናቄ መካሄድ አለበት የሚለው ውሳኔ ስለተወሰነ ባለፈው ጳጉሜ ውስጥ ዲላ ላይ ተኛ ንቅናቄ አካሂደናል። ይሄ ዛሬ የምናካሂደው ንቅናቄ የዛ ንቅናቄ አካል ነው። ውሃን በመበከል ለሰው ልጅ ህይወትና ለብዝሃ ሀብት ጠንቅ ከሚሆኑ ምክንያቶች መካከል የደረቅና ፈሳሽ ቆሻሻ አወጋገድ ስርዓት ደካማ መሆን አንዱ መሆኑን የገለጹት አቶ ሽፈራ ችግሩን ለመፍታት በትኩረት መስራት እንደሚገባ አስታውቋል። ዋናው የውሃ ብክለት ምንጩ የደረቅ ቆሻሻና ፈሳሽ ቆሻሻ ማስወገጃ ላንድ ፊል ያለመኖር። አንድ ከተማ ከተማ ነው የሚባለው ከከተማ የተጠረገ ቆሻሻ ማረፊያ ቦታ ያዘጋጀ ከተማ ነው ማለት ነው። የገዲዮ ዞን አስተዳደር ተወካይ አቶ ብራን ሮቤ በከተማው የሚስተዋለውን የድምጽ ብክለት ለመቆጣጠር የሃይማኖት ተቋማት፣ የመዝናኛ ማዘውተሪያ ስፍራዎች፣ የብረታ ብረትና ሌሎች ማምረቻዎች፣ አሽከርካሪዎችና ሌሎች አካላት ኃላፊነታቸውን እንዲወጡ ጥሪያቸውን አስተላልፈዋል። በዞኑ ከሚገኙ ከተሞችና የሼት ቡና መፈልፈያ ኢንዱስትሪዎች ወደ ወንዝ የሚለቀቀው ፈሳሽና ደረቅ ቆሻሻ በሰውና እንስሳት ህይወት ጤና ላይ ከፍተኛ ጉዳት እያስከተለ በመሆኑ ለችግሩ ተገቢው ትኩረት ሰጥቶ መስራት እንደሚገባም አሳስቧል። በዚህ ወቅት ከቡና ስራችን ጋር ተያይዞ ቆሻሾች ከከተማም ይሁን ከሳይቶች እንዳለ በወንዝ ላይ ይለቀቃሉ። ይሄ በራሱ በከብት እና በሰዎች በእጽዋቶች ላይ ከፍተኛ ጉድለት እና ጥፋት እያደረሰ እንደሚሄድ ልንገነዘብ ይገባል። የጊዲዮ ዞን ደን አካባቢ ጥበቃና ልማት ጽሕፈት ቤት ኃላፊ አቶ ዘርሁን አለሙ እንደ ጊዲዮ ዞን በተለይ ከመስከረም አንስቶ እስከ ታህሳስ ወር ከፍተኛ የቡና ግብይት ስራ የሚከናወንበት ወቅት በመሆኑ ከሼት ቡና መፈልፈያ ኢንዱስትሪዎች የሚለቀቀው ፈሳሽ ቆሻሻ በከፍተኛ ደረጃ ውሃውን ስለሚበክል ልዩ ትኩረት ሰጥቶ መስራት ስላለበት መድረኩ መዘጋጀቱን አስረድቷል። እንደ ዞናችን አሁን ካለበት ሰፋ ያለ የዚህ የቡና ኢንዱስትሪ ወንዞችን ተከትሎ ያለበት ዞን እንደመሆኑ መጠን በድጋሚ ማስኬድ ስላስፈለገን እነዚህ ጉዳዮች ላይ የበለጠ ንቅናቄ እንዲፈጠርና የህብረተሰቡ ግንዛቤ ከፍ ብሎ ከብክለት የጸዳ አካባቢን ለማጽናት በሚያስችል መልኩ እነዚህ ሁለት ዘርፎች ትኩረት ያደረጉ ናቸው። አቶ ዘሩን አክለውም በውሃና ድምፅ መንስኤ የሚፈጠረው ብክለት የሰው ልጅ ከተፈጥሮ ጋር ያለውን ቁርኝት የሚያዛባ በመሆኑም በሆነ ወቅት በዘመቻ የሚፈታ ሳይሆን ልምድ አድርገን በየቀኑ ልንተገብሮ የሚገባ ጉዳይ መሆኑን መረዳት አለብን ብለዋል። በንቅናቄው መድረክ የተሳተፉ አካላትም በቀጣይ ለድምፅና ውሃ ብክለት መንስኤ የሚሆኑ ጉዳዮችን በመለየት ችግሩን ለመቆጣጠር የሚያስችለውን እርምጃ ለመውሰድ ቁርጠኛ መሆናቸውን ተናግሯል።